የሚያንሱ ወታደሮች ያሉት እረኛ ስለ ፖለቲካ ሊያስተምረኝ ይሞክራል። ስለ ትልልቅ ጦርነት ደግሞ ያወራል። ማን ነው የምትለው? ኦስማን senin görmediğini gören አንተ ማየት የማትችለውን ማየት የምችል የማታውቀውን ደግሞ የማውቅ ነኝ። ጋዛን ሃን የጎልደን ሆርድ መንግስታትን እያናገረ ነው። እነዚህ መንግስታቶች ለአማጽያኖች ፈጽሞ ምህረትን አያሳዩም። ከአማጺ ጋር የምታብር ከሆነ እንግዳውስ አንተም ያልቅልሃል። ማስጠንቀቂያው ይህ ነው እንግዲህ፣ ከናይማን ጋር አታብር። እናም ይህን ደም መፋሰስ አቁም፣ ወይም የቢዛንታይም ሰራዊት ከናይማን ጋር ያብርና ጋዛንንም አንተንም ሊያጠፋ ይችላል። በድሮ ድሉም ክብሩም መላው ግዛቱንም ይመራል። ናይማን የያዘው ማህተም የሁላችንንም መጨረሻ ያመጣል። የተከበርከው ተክፉር፣ የኮማንደር ናይማን መልእክተኞች እርዚ ናቸው። Sen gidebilirsin Osman. Meğer tıçılallah Osman. Bugün hepinizin kaderi benim. Zari, የሁላችሁም ዕጣ ፈንታ በእኔ የሚወሰን ነው። ኢቸሬ ቢለ አልማደም ቢቾባን እቺን ወደ ውስጥ ለማስገባት ላልፈቀድ ክለት እረኛም እንኳን ቀፍተኞችን ሁሉ መድበህበት አሰልፈሃል። አላደስም አላደስም እንዲመቻቹ ነገራችሁ እንግዲህ ታላቁ ኮማንደር ናይማን ካንተ ለመስማት እየተበቀ ነው። ተክፉር ናይማንን ኦርዱስንደ ካች አስካ በናይማን ሰራዊት ውስጥ ምን ያህል ወታደሮች አሉ? መልክተኛው 10000 የሚሆኑ እግረኛ ወታደሮች ደማቸውን ለሱ ለማፍሰስ ዝግጆች ሆነው አሉ። የጋዛን ሃን ሰራዊት እስቆጥር ይሃን ኦርዱሱ የኢላሃኒድ ሰራዊት ከመቶ ሺህ በላይ ይሆናሉ። አልጅሪክ ዞር ገለት መልክተኛ መሆን በጣም ከባድ ስራ ነው። እዛል ሲችልላችሁ ጀዋብ ነራልች ልጆች የተመረጡ ናቸው። መልሰልኝ መልክተኛው። ናይማንን እልንደኪ ምህር የናይማን ማህተም ኢልሃንሉ ወ አልቲን ኦርዳ ሃንሉ ቢ ኢልሃኒዶችን የጎልደን ስቴት መንግስታቶች አብሮ ቢነሱበት ona karşı koyabilir ለመቋቋም የሚያበቃ ጉልበት አለው። እርዚህ መጣውት መርስ ለመቀበል እንጂ መርስ ለመስጠት አይደለም። ሳንጀባ አዩ መልስከልኝ እኮ ይህ ደግሞ የኔ መልስ ነው። ዶር ቢ ካራር ማልድክ ተክፉር ትክክለኛ ውሳኔ ነው እንዴ? ተከበርከው ተክፉር ከዚህ ከፋላር ከርሽክ ከፋላርዳን ዳ ግራ ከተጋባ ጭንቅላት ይልስቅ የተቆረጠ ጭንቅላት ይሻላል። ሊዮ ጋዛን ሃንን ኦስማንን ለማጥፋት ስል ብቻ አልቀውሞ ዘማኑ ያዘ ግርዚው ሲደርስ ግን ሰባሽ ልትራን በነውጫ ጦርነቱን የምቋጨው እኔ ሆነ ያለው።